ዛሬ ከናንተ ጋር ለነጋገርበት የመረጥኩት እስ እና ጥቅስ የሚገኘው ኢሳይያስ ምዕራፍ 26 ምዕራፍ 27 ቁጥር 12 እና 13 ላይ ነው። ኢሳይያስ ምዕራፍ 27 ቁጥር 12 እና 13ን አንብበን ጸሎት እናረጋለን። እንደዚህ ይላል፣ በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከወንዝ ፈሳሽ ጀምሮ እስከ ግብጽ ወንዝ ድረስ እህሉን ይወቃል። እናንተም የእስራኤል ልጆች ሆይ አንድ በአንድ ተሰበሰባላችሁ። በዚያ ቀን እንዲህ ይሆናል፣ ታላቅ መለከት ይነፋል፣ በአስርም የጠፋ በግብጽ ምድር የተሰደዱ ይመጣሉ፣ በተቀደሰው ተራራ በኢየሩሳሌም ለእግዚአብሔር ይሰግዳሉ ይላል። እንጸልይ። ቅዱስ አባታችን አምላካችን እግዚአብሔር፣ የመኖራችን ምስጢር፣ በህይወት የመቆየታችን የመንቀሳቀሳችን ምስጢር አንተ ነህና እናመሰግናለን። ገመዳችን በአማረ ስፍራ ወድቆልናልና ርስታችን ተውቦልናልና ጌታ ሆይ አንተን የመሰለ አምላክ በህይወታችን አግኝተናልና እናመሰግናለን። ስለፈጠርከን ፈጥረህ መልካሙን ቀኖች ሁሉ እንድናይ ስላደረከን እናመሰግናለን። ዛሬም አምላካችን እግዚአብሔር እኛ ወገኖችን እንድትባርከን በዚህ ጊዜ የልብህ መሻት ቃልህን እንድትልክልን። የሰው ቃል አይፈውስም፣ የሰው ቃል አያነጻም አያጠራም። የሰው ቃል ጌታ ሆይ ይሰብራል፣ የሰው ቃል ምንም ሊሰራ አይችልምና ያንተ እውነተኛ ቃል መዶሻ የሆነው ቃልህ ለኔና ለወገኖቼ በዚህ ምሽት እንድትናገረን እንጸልያለን። መንፈስ ቅዱስ ወደ እውነት የምትመራው አንተ ነህና ቦታውን ጊዜውን እንድትቆጣጠር እንዳንሰማ ወደ አይምሮአችን ቃልህ እንዳይመጣ የሚያደርግ የክፉ አሰራር ስምን ስልጣን የተሰበረ እንዲሆን እንጸልያለን። ጊዜውን ላንተ አሳልፈን ሰጠን፣ አንተ ተናገረን። በጌታ በኢየሱስ ስም አሜን። ታላቅ መለከት ይነፋል ይላል ርዕሴ። እንግዲህ ኢሳይያስ ላይ ሲናገር በዚያ ቀን እንዲህ ይሆናል፣ እግዚአብሔር ከወንዝ ፈሳሽ ጀምሮ እስከ ግብጽ ወንዝ ድረስ እህሉን ይወቃል፣ ያበጥራል ማለት ነው። እናንተም የእስራኤል ልጆች ሆይ አንድ በአንድ ተሰበሰባላችሁ። ይሄ መልካም ዜና ነው። በብጠራው ጊዜ የእስራኤል ልጆች አንድ በአንድ ይሰበሰባሉ። በዚያ ቀን እንዲህ ይሆናል፣ ታላቅ መለከት ይነፋል፣ በአስርም የጠፉ በግብጽ ምድር የተሰደዱ ይመጣሉ፣ በተቀደሰው ተራራ በኢየሩሳሌም ለእግዚአብሔር ይሰግዳሉ። ስለዚህ የዚህ ብጠራ የዚህ መነፋት እግዚአብሔር እህሉን የሚወቃበት ምክንያት፣ ቤቱን የሚነፋበት ምክንያት፣ መለከቱን የሚነፋበት ምክንያት በእግዚአብሔር ተራራ ለእግዚአብሔር እንድንሰግድ እውነተኛ የሆነውን ስግደት ለእግዚአብሔር እንድናቀርብ ነው። ውጤቱ የብጠራው የመነፋቱ የሚወቃው የመለከቱ ድምጽ፣ እነዚህ ነገሮች ሁሉ መጨረሻ ላይ ሪዛልታቸው ውጤታቸው ምንድነው? ለእግዚአብሔር እንድንሰግድ እግዚአብሔርን እንድናመልክ ያደርጋሉ። እና መቼ ነው መለከት የሚነፋው? መቼ ነው የመለከት ድምጽ የሚሰማው? በጦርነት ጊዜ መለከት ይነፋል፣ በሰርግ ጊዜ መለከት ይነፋል፣ በለቅሶ ጊዜ መለከት ይነፋል፣ በስብሰባ ጊዜ መለከት ይነፋል። እና እነዚህ መለከቶች ሲነፉ የሚሰጡት መልእክት አለ፣ የሚሰዱት መልእክት አለ። የጦርነት ሲሆን ምን አይነት መለከት ነው የሚነፋው? የሰርግ ሲሆን ምን አይነት መለከት ነው የሚነፋው? የለቅሶ ሲሆን፣ የስብሰባ ሲሆን ምን አይነት መለከት ነው የሚነፋው? እስራኤሎች በምድረ በዳ እያሉ በምድረ በዳ እየተጓዙ ወደ ከነዓን እያቀኑ እያሉ ለሚያዩት ነገር ትኩረት እንዲሰጡ እግዚአብሔር ይጋብዛቸው ነበር። ለሚያዩት ብቻ ሳይሆን ጆሮአቸው ለሚሰማው ነገር ሁሉ ትኩረት እንዲያደርጉ እግዚአብሔር ይጠይቃቸው ነበር። በምድረ በዳ ያሉ ቤተ መቅደስን እግዚአብሔር አስቀመጠላቸው። ያንን ቤተ መቅደስ ያዩታል። ሁል ጊዜ ሲያዩት የሚሰጣቸው መልእክት አለ። ግን እግዚአብሔር እስራኤሎችን ሲመራ፣ ህዝቡን ሲመራ በሚያዩት ላይ ብቻ ሳይሆን ለሚሰሙትም ነገር ትኩረት እንዲሰጡ እግዚአብሔር ይፈልግ ነበር። ሁሌ ቤተ መቅደሱን ሲያሳያቸው
ሰው ኃጢአት ሲሰራ ንጹሕ በግ ይዞ መስዋዕት ሊያቀርብ ሲል ያ ነገር የሚያዩት ነገር የሚጠቁማቸው ወደ ክርስቶስ ኢየሱስ የነበረው። ግን እግዚአብሔር የሚያዩትን ብቻ አይደለም፣ ነገር ግን መለከት እንዲነፉ እግዚአብሔር ደጋግሞ ይነግራቸው ነበር። ለሚሰሙትም ነገር ሁሉ ወደ እግዚአብሔር እንዲመራቸው፣ ወደ እግዚአብሔር እንዲያቀርባቸው እግዚአብሔር ትኩረት እንዲሰጡ፣ ለሚሰሙትም ነገር ትኩረት እንዲሰጡ ይፈልግ ነበር። በምድረ በዳ እያሉ ሁለት አይነት መለከት ይነፋላቸው ነበር። ዘኍልቍ ምዕራፍ 10 ቁጥር 9 ሂደን እናያለን። ዘኍልቍ ምዕራፍ 10 ቁጥር 9 እንደዚህ ይላል። ዘኍልቍ ምዕራፍ 10 በሚገፋችሁ ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምጽ መለከቶችን ንፉ፣ በእግዚአብሔር በአምላካችሁ ፊት ትታሰባላችሁ፣ ከጠላቶቻችሁ ትድናላችሁ ይላል። ምን አለ እግዚአብሔር? በሚገፋችሁ ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምጽ መለከቶቻችሁን ንፉ አለ። ወደ ሰልፍ ወደ ጦርነት ስትሄዱ መለከቶቻችሁን ንፉ፣ በእግዚአብሔር በአምላካችሁ ፊት ትታሰባላችሁ፣ ከጠላቶቻችሁ ትድናላችሁ ይላል እግዚአብሔር ቃል። ለጦርነት ስትሄዱ፣ ለጦርነት ስትዘጋጁ መለከቶቻችሁ ልታደርጉት የሚገባ ልትሰጡት የሚገባ ድምጽ አለ። ህይወታችሁ ሊያስተጋባው የሚገባ ነገር አለ። ይህንን ስታደርጉ ይላል በእግዚአብሔር አምላካችሁ ፊት ትታሰባላችሁ፣ ከጠላቶቻችሁ ትድናላችሁ ይላል። ክብር ለእግዚአብሔር ይሁን። ያ መለከት ሲነፋ እግዚአብሔር ወርዶ እንደሚያድናችሁ፣ በእግዚአብሔር ፊት እንደሚታሰቡ፣ ኖቲስ እንደሚደረጉ፣ እግዚአብሔር የጮሁትን ያስተጋቡትን ነገር ሪኮግናይዝ እንደሚያደርገው እግዚአብሔር እያረጋገጠላቸው ነበር። እኔና እናንተ ዛሬ በሰልፍ ላይ ነን፣ በጦርነት ላይ ነን። እሱን እናምናለን ብዬ አስባለሁ ወገኖቼ። በተለይ አሁን ያለንበት ጊዜ የመጨረሻው ግሬት ባትል የሚደረግበት ሰዓት ላይ ደርሰናል። የመጨረሻው ጦርነት፣ በክፉና በመልካም መካከል የሚደረገው ጦርነት ላይ ደርሰናል። በየቀኑ በየዕለቱ አሁን እንኳን በዚህ 6 እና 7 ወር የእግዚአብሔር ሕዝብ በጦርነት መካከል እያለፈ በሰልፍ መካከል እያለፈ ነው። በዚህ መካከል ስናልፍ መለከቶቻችንን እንድናሰማ እግዚአብሔር ይፈልጋል። ወደ እሱ እንድንጮህ፣ ድምጻችንን ወደ እሱ እንድናቀርብ፣ እሱን እንድንፈልግ፣ እግዚአብሔር እንዲያድረን፣ ጦርነቱን እንዲዋጋልን፣ ከጠላቶቻችን እንዲያድነን። በሚገፋችሁ ጠላት ላይ በምድራችሁ ወደ ሰልፍ ስትወጡ ስትከበቡ ዙሪያችሁ ዙሪያ ገባውን ጠላት ሲከባችሁ መለከት አሰሙ አለ። ይሄ መለከት ወንድሞች እና እህቶቼ ጸሎታችን ነው። ዛሬ ተከበናል ብለን እናስባለን? ሰይጣን ከቦናል ብለን እናስባለን? ዙሪያችንን የሚጮህ አንበሳ አለ፣ ባላጋራውን ሊውጥ ፈልጉ። ያ እንደሆነ እናስባለን። ያ እንደሆነ ካሰብን፣ ጦርነት ላይ እንዳለን ካሰብን እኔና እናንተ መለከቶቻችንን ወደ እግዚአብሔር ልናነፋ ይገባል። ዛሬ ግን አሁን ያለው መለከት፣ ጦርነት ላይ ያለን መለከት መነፋት ሲገባው ሰርግ ላይ እንዳለን የሚነፋ መለከት አለ። ሌላኛው ሁለተኛው እዛው ቁጥር 10 ይገኛል። ደግሞም አለ በደስታችሁ ቀን፣ በበዓላታችሁም ዘመን፣ በወር መባቻችሁ፣ በሚቃጠል መስዋዕታችሁና በደህንነት መስዋዕታችሁ ላይ መለከቶቻችሁን ንፉ፣ እነርሱም በአምላካችሁ ፊት ለመታሰቢያ ይሆኑላችኋል። እኔ እግዚአብሔር አምላካችሁ ነኝና ይላል። ደስ በሚላችሁ ቀን፣ በምትደሰቱበት ቀን፣ በወር መባቻ መስዋዕት በምታቀርቡበት ቀን በአምላካችሁ ፊት ለመታሰቢያ ይሆንላችኋል። እኔ እግዚአብሔር አምላካችሁ መለከታችሁን ንፉ። ስለዚህ መለከታችን የምንነፋው በችግር ጊዜ ብቻ አይደለም። ድምጻችን ወደ እግዚአብሔር የምናሰማው ችግር ሲመጣብን፣ ሰልፍ ሲሆንብን፣ በህይወታችን ትልቅ ነገር ሲሆን፣ አስበነው ጠብቀነው የማናውቀው ነገር ሲፈጠርብን ብቻ አይደለም መለከት ወደ እግዚአብሔር መጮህ ያለብን። በደስታችሁም ጊዜ አለ የደስታችሁ ምንጭ እኔ ነኝና በዛም ጊዜ አምላካችሁ እግዚአብሔር እንደሆንኩ ታውቁ ዘንድ መለከታችሁን ንፉ አለ። አያችሁ፣ ህይወት በመልካምና በክፉ የተሞላች ናት።
በጦርነትና በደስታ የተሞላ ነው። በዛም ጊዜ ሁሉ እግዚአብሔር አምላካችን ነው ለኛ። ችግር ሲደርስብን መከራ ሲመጣብን ብቻ አይደለም መለከት ልንነፋ የሚገባው። ይሄ የክርስትና ወጣ ገባ ያለ ባህሪ ነው። ይሄ የሰው ልጅ ባህሪ ነው። ችግር ሲመጣ ወደ እግዚአብሔር ይጠጋል። መልካምና ነገር ሁሉ ነገር ሲሆን ደግሞ እግዚአብሔርን ይረሳል። ይሄ ሁላችንም የምናደርገው የህይወት ሂደት ነው። ነገር ግን እግዚአብሔር የሚፈልገው እንደዛ አይደለም። በሰልፍም መለከት ንፉ፣ በደስታችሁ መለከት ንፉ፣ ለሁለቱም እኔ አምላካችሁ እግዚአብሔር ነኝ ነው። ለሰው ልጅ ህይወት ከችግር ለሚወጣበት ህይወት ምክንያቱ እግዚአብሔር ነው፣ ለደስታውም እግዚአብሔር ነው። ስለዚህ መለከቶቻችንን በሁሉም የህይወታችን ምዕራፍ ምክንያቱም ዛሬ ልንደሰት እንችላለን፣ እግዚአብሔርን እናመስግን። ነገ ደግሞ ጦርነት ሊመጣ ይችላል፣ ወደ እግዚአብሔር እንጩ። በእያንዳንዱ የህይወታችን እርምጃ ነው በየቀኑ በደስታና በሐዘን የተሞላ ነው የሰው ልጅ ህይወት። ለዚያ ሁሉ ግን እግዚአብሔር መለከቶቻችን እንድንነፋ ይፈልጋል። ሌላኛው ከነአን ከገቡ በኋላ የእስራኤል ህዝቦች መለከቶቻቸውን እንዲነፉ ይደረጉ ነበር። ዘሌዋውያን ምዕራፍ 23 ከቁጥር 23 እስከ 43 ሙሉን እናንተ አንብቡት። ዘሌዋውያን ምዕራፍ 23 ከቁጥር 23 እስከ 43 እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምጽ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። የተግባር ስራ ሁሉ አታድርጉ፣ ለእግዚአብሔር የእሳት ቁርባን አቅርቡ ብሎ ይናገራል። ይሄ የስርየት ቀን ነው። የስርየት ቀን ሲመጣ እግዚአብሔር ህዝቡን ምን አላቸው? በመለከት ድምጽ የተቀደሰ ጉባኤ አውጁ። ቁጥር 28 በአምላካችሁ በእግዚአብሔር ፊት ማስተሰሪያ ይሆንላችሁ ዘንድ የማስተሰሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ። በዚያ ቀን የማይዋረድ ሰው ሁሉ ከህዝቡ ተለይቶ ይጥፋ። በዚያ ቀን ስራ የሚሰራው ሰው ሁሉ ከህዝቡ መካከል አጥፋለሁ። ስራ ሁሉ አታድርጉበት። ቁጥር 30 የእረፍት ሰንበት ይሁንላችሁ፣ እውነቱን ሰውነታችሁን አዋርዱ። በወሩ በዘጠነኛው በማታ ጊዜ ከማታም ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ ይላል። የስርየት ቀን ሲሆን በእስራኤሎች ጊዜ የስርየት ቀን ሲሆን መለከት እንዲነፉ ያ የመለከት ድምጽ የሚሰጣቸው ምንድነው? የስርየት ቀን ነውና ራሳቸውን እንዲያዋርዱ በጾም በጸሎት ወደ እግዚአብሔር እንዲቀርቡ እግዚአብሔር መለከትን ድምጽ እንዲነፋ አዞ ነበር። እስራኤሎች ያውቁ ነበር የትኛው መለከት ለምንድነው፣ የትኛው መለከት ለየትኛው ነው የሚለውን ነገር። ለዛ ለሚነፋው መለከት ምላሽ ይሰጡ ነበር። የስርየት ቀን አሁን እኔና እናንተ ያለንበት ጊዜ የስርየት ቀን ነው። በዛ የስርየት ቀን ካህኑ በተለየ ስራ በአመት አንዴ ወደ ቤተ መቅደሱ ገብቶ የተለየ ስራ የሚያደርግበት ነው። ይሄ የተለየ ስራ ዛሬ በእኔና በእናንተ ህይወት ሊደረግ የሚገባው ስራ ነው። እስራኤሎች ከሚነፋቸው መለከቶች ስድስተኛው መለከት ነው ይሄ የስርየት ቀን። ሰባተኛው የዳስ በዓል ነው፣ መጣበታለሁ በኋላ። በዚህ ጊዜ ራሳቸውን እንዲያዋ መለከቱን ድምጽ ሲሰሙ ሁሉም ከትልቅ እስከ ትንሽ ከአዋቂ እስከ ወጣት እያንዳንዱ ሰው ያውቅ ነበር ያ መለከት የስርየት ቀን እንደሆነ። የስርየት ቀን ሲሆን ደግሞ በጾም በጸሎት ራስን ዝቅ ወደ እግዚአብሔር በመቅረብ ካህኑ ከቤተ መቅደሱ እስኪወጣ ድረስ፣ ካህኑ ኃጢአታቸውን እስኪያስተሰርይላቸው ድረስ ሁሉም ህዝቡ ወደ እግዚአብሔር የሚቀርቡበትን በመጨረሻው ቀን ካህኑ ሊወጣ በሚልበት ቀን እንደውም ምንድነው የሚደረገው? ህዝብ ሁሉ በቤተ መቅደሱ ዙሪያ ተሰብስቦ ይጠባበቅ ነበር። ካህኑ የሚያደርገው ምንድነው ወገኖቼ? የእስራኤል ህዝብ ኃጢአት ወደ መቅደሱ የገባውን ኃጢአት ይዞ ወጥቶ ከኃጢአታቸው ካህኑ ይለያቸው ነበር። ያ መለከት ሲነፋ ያውቃሉ። በመለከት ድምጽ በስርየት ቀን ሲነፋ ኃጢአታቸው ቤተ መቅደስ ውስጥ የተጠራቀመው ኃጢአታቸውን ይዞ ወጥቶ
የማስተሰሪያ የስርየት ቀን እንደሆነላቸው ያውቃሉ። ከኃጢአታቸው የሚለዩበት ቀን የመጨረሻው ጊዜ በአመት መጨረሻ ላይ የሚደረገው ማለት ነው። እኔና እናንተ በዚህ ፔሪድ ላይ ነው ያለነው። አሁን መለከቱ ከተነፋ በ1844 ከተነፋ ቆይቷል። እነ ማርቲ እነ ዊሊያም ሚለር መለከቱን ከነፉት ቆይቷል። የስርየት ቀን ክርስቶስ ኢየሱስ በክህነት ከቅዱስ ክፍል ወደ ቅዱስ ቅዱሳን የገባበት ጊዜ ነው። ከኃጢአታችን ሊለየን ክርስቶስ ኢየሱስ ስራ ላይ ገብቷል። አሁን የመጨረሻው ስራ ላይ ይገኛል። ያንን መለከት እየሰማ በጾም በጸሎት ካህኑ ወዳለበት ሐሳቡ፣ አይምሮ፣ አመለካከቱ ልክ እስራኤሎች በስርየት ቀን ዙሪያውን ቤተ መቅደሱን ከበው በጾም በጸሎት ካህኑ እስኪወጣ ድረስ እንደሚጠብቁ ሁሉ እኔና እናንተ በዚህ በመጨረሻ ላይ የምንገኝ ሰዎች መለከቱ ተነፍቷል። ለተነፋው መለከት ደግሞ ምላሽ መስጠት አለብን ወገኖቼ። እግዚአብሔር የሚያደርገው ትልቁ ስራው የስርየት ቀን ትልቁ ስራ ህዝቦቹን ከኃጢአት መለየት ነው። ለኔና ለናንተ ለዚህ ቤተ ክርስቲያን ከኃጢአት እንድንለይ እግዚአብሔር ካህኑ ክርስቶስ ኢየሱስ የሰጣቸው መልእክቶች አሉ። ከዛ መልእክት አንዱ በዚህ ሳምንት እንደተማርነው እንዳየነው የጤና መልእክት ነው። እንግዲህ ሁሉም በተሰጠው ጸጋ ያገለግላል። በኢትዮጵያ ውስጥ የተለያዩ አገልግሎቶች አሉ። በጽሁፍ ላይ የሚያገለግሉ አሉ። ወጣቶች ላይ የሚያገለግሉ አሉ። ቤተሰብ ላይ የሚያገለግሉ አሉ። ህጻናት ላይ የሚያገለግሉ አሉ። የሚገርማችሁ እነዚህ ሁሉ ህዝቡን ከኃጢአት ለመለየት እግዚአብሔር የሚጠቀምባቸው ናቸው። ከዛ ውስጥ ደግሞ የጤና መልእክት አለ። እኛ በፓሮሲያ ምሽን የምናተኩረው እዛ ላይ ነው። ብቻ እሱ ብቻ ነው አይደለም፣ ግን ትኩረታችን እዛ ላይ፣ ሌሎችንም እንሰራለን። ስለ ጤና መልእክት በቴስቲሞኒ ላይ ቴስቲሞኒ ፎር ዘ ቸርች 9ኛ ቮሊዩም ላይ ገጽ 112 ሂዳችሁ ስታነቡ የጤና መታደስ ይላል። ስራ ስቃይን ከዓለም ለመቀነስና እግዚአብሔር ቤተ ክርስቲያንን ለማጽዳት የሚጠቀምበት መንገድ ነው ትላለች። አሁን አዳምጡ ወገኖች፣ መለከት ይነፋል። እግዚአብሔር ምን አለ? መለከት ሲነፋ በግብጽም ከግብጽም ያሉ ከአሶርም ያሉ ከተለያየ ቦታ ያሉ የእግዚአብሔር ሕዝቦች ልጆቼ መጥተው ይሰግዳሉ ይላል። ለእግዚአብሔር መስገድ ማለት ከኃጢአት መለየት ነው ወገኖች። እስራኤሎች በምድረ በዳ እያሉ ከሚነፉት መለከት አንዱ በስርየት ቀን የሚነፋ መለከት። በስርየት ቀን የሚነፋው መለከት ካህኑ የተለየ ስራ አለው። ክርስቶስ ኢየሱስ የተለየ ስራ አለው። ይሄ የተለየ ስራው እኔና እናንተን ከእግዚአብሔር ከለየን፣ ከሰማይ ካስቀረን፣ አምላካችንን እግዚአብሔርን እንዳናይ ካደረገን ኃጢአት ክርስቶስ በእኔና በእናንተ ህይወት የሚሰራው ከኃጢአት የመለየት ስራ ነው። አሁን እያደረገ ያለው እሱ ነው። ምክንያቱም ኃጢአት እኔና እናንተን ከእግዚአብሔር ጋር ሊያገናኘን አይችልም። ኃጢአታችሁ ከእኔ ከእግዚአብሔር ለይቷችኋል ይላል። ያ መለከት ሲነፋ ህዝቡ ሁሉ በቤተ መቅደሱ ዙሪያ፣ ዛሬ እኔና እናንተ መለከቱ ተነፍቶ የተሰበሰብነው የት ነው? ራሳችንን የምናገኘው የት ነው? በጾም በጸሎት ራሳችንን በማዋል ወደ እግዚአብሔር እየቀረብን ነው ወይስ ራሳችንን የምናገኘው የት ነው? ከኃጢአት ለመለየት እግዚአብሔር ባስቀመጠው ነገር ሁሉ ራሳችን እያገኘን ነው ወይስ ከኃጢአት እንዳንለይ በኃጢአት እየቀጠልን ያለ ነው? ስለዚህ ምን አለ ሊቀ ካህኑ ቤተ መቅደሱ ቅዱስ ቅዱሳኑ ሲገባ እስራኤል ህዝብ ከኃጢአት የሚነጻበትን ስራ እየሰራ ነበር። ዛሬም እግዚአብሔር የሚያደርገው ይሄንን። በእውነት ነው የምላችሁ፣ እኔ በጣም ነው ደስ የሚለኝ በዚህ። ብዙ ጊዜ እነዚህ መልእክቶች ተንሻፈው ስለሚቀርቡ ሰይጣን የተለየ አመለካከት እንድናይ እንድናደርግ ብዙ ነገር ስለሰራ የስርየት ቀን ሲባል ወይም የፍርድ ቀን ሲባል እንፈራለን፣ እንደነግጣለን። ነገር ግን ወገኖች ከኃጢአት የምንለይበት ስራ ነው። ከዚህ የበለጠ ደስታ የት አለ? ኃጢአት ክፉ ነው። ኃጢአት መጥፎ ነው። አሁን ዓለማችንን የት ውስጥ እያስገባት እንዳለ ተመልከቱ። ብዙ በዚህ በኢትዮጵያ የምንሰማቸው ለጆሮ የሚሰቀጥጡ ነገሮች አሉ። የሚገርማችሁ አሜሪካ እያለሁ
አንዳንድ ነገሮች ሰማ ነበርና አባት ልጁ እንደፈረ ምናምን ሲባልና በጣም እንግዳ ነበር የሚሆንብኝ። እንዴት ሊሆን ይችላል? እንዴት ማለት ሰው እንዴት አባት እንዴት ልጁ ሊደፍር ይችላል? አሁን ኢትዮጵያ ውስጥ እየሆነ ያለው ይሄ ነው። በእኛ ባህል ነውር ነው፣ ከነውርም በላይ ነው ማለት ማሰብም አይቻል። የሚገርማችሁ የ13 ዓመት የአምስት ዓመት ልጅም ጭምር ድረስ ነው የተደፈሩ። ይሄ ኃጢአት ነው ወገኖች። ዛሬ ይሄው እንዳንተነፍስ ከሰው ጋር እንዳንገናኝ ቤተ ክርስቲያን ውስጥ እንዳንሄድ ያደረገን በኃጢአት ምክንያት የመጣ በሽታ ነው። ከዚህ እግዚአብሔር ሊለየን ይፈልጋል ወገኖች። ዛሬ ቤተሰብና ቤተሰብን ከሚያባላው፣ እናትና ልጅን አባትና ልጅን ከሚያባላው፣ ሰውን ቤተሰብን በሞት የሚነጥቀው ከዚህ ሁሉ እግዚአብሔር ሊለየን ይፈልጋል። ከኃጢአት ሊለየን ይፈልጋል። ያንን ነው ክርስቶስ ዛሬ እያደረገ ያለው። ለዛ ደግሞ መለከት ነፍቷል፣ ምላሽ እንድንሰጥ እኔና እናንተ። ስለዚህ እግዚአብሔር ከተናገረው እኔና እናንተን ከኃጢአት ለመለየት ወደ ኃጢአት እንዳንገባ ወደ ኃጢአት እንዳንሄድ እግዚአብሔር ለሕዝቡ ካስቀመጠው አንዱ የጤና መልእክት ነው። ምን አለች? የጤና መታደስ ስራ ስቃይን ከዓለም ለመቀነስና ቤተ ክርስቲያንን እግዚአብሔር ለማጽናት የሚጠቀምበት ለምን? በኋላ ላይ እመጣበታለሁ። ጤና ከነገ ወዲያ እመጣበታለሁ። ጤና ማለት ምን ማለት ነው የሚለውን በሰፊው እናያለን። ጤና የምንበላውና የምንጠጣው ብቻ አይደለም። የምናየው የምንሰማው ሁሉ ጤንነት አለው። መጥፎ ነገር የምንሰማ ከሆነ በጆሮአችን የምንሰማቸው መለከቶችና ድምጾች መጥፎ ነገር ከሆነ፣ ውሏችንን መጥፎ ከሚናገሩ ሰዎች ጋር የምናደርግ ከሆነ እነዛ ነገሮች እኔና እናንተን ወደ ኃጢአት እንድንገባ ይገፋፉናል። የማየው ነገር ጤናማ ካልሆነ፣ እግዚአብሔርን የማያስከብር ነገር ከሆነ ወገኖቼ እኛ ወደ ኃጢአት ውስጥ ነው የምንጨመረው። እምንበላው፣ እምንጠጣው፣ እምንለብሰው እያንዳንዱ የምናደርገው ነገር በሙሉ ወደ ጤና ወደ ኃጢአት የሚገፋፉ ነገሮች አሉ። ወደ አመጽ እንድንሄድ የሚያነሳሱ ነገሮች አሉ። በክፋት ጎዳና እንድንቀጥል የሚያደርጉ ነገሮች አሉ ወገኖች። ስለዚህ ካህኑ እኔና እናንተን ከኃጢአት ለመለየት የሚጠቀምበት አንዱ ምዕራፍ ነው የጤና መልእክት፣ የጤና ወንጌል። ሶስት ቴስቲሞኒ ፎር ዘ ቸርች ቮሊዩም 3 ላይ ገጽ 161 በተደጋጋሚ በራይ እንዳየሁት የጤና መታደስ ስራ ጌታ ህዝቦቹ ለዳግም ምጽአት የሚያዘጋጅበት አንዱ ክፍል ነው ትላለች። ይህንን የትንቢት መንፈስ ነው የሚናገረው። ጌታ ህዝቦቹን ለዳግም ምጽአት ለማዘጋጀት የሚጠቀምበት መንገድ ነው። ስለዚህ በዛ በስርየት ቀን የእስራኤል ህዝብ ሁሉ በቤተ መቅደሱ ይሰበሰብ። ዛሬ እኔና እናንተ የተሰበሰብነው ክርስቶስ ባለበት ነው። የት ነው የተሰበሰብነው? ከኃጢአት ለመለየት እግዚአብሔር ባስቀመጠልን ነገር በሙሉ ምን እያደረግን ነው? ነገር ግን ዛሬ የሚነፉ ሌላ መለከቶች አሉ። በእግዚአብሔር ቤት ውስጥ የሚነፉ ሌላ መለከቶች አሉ። ምን የሚል የጤና መልእክት አያስፈልጋችሁም? ምንም አይሰራላችሁም፣ አይጠቅምም። ይሄ እኮ አያስፈልግም። ለኢትዮጵያ ለኛ ለሀበሻ የተሰጠ አይደለም፣ ለፈረንጆች የተሰጠ ነው የሚሉ መለከቶች በእግዚአብሔር ቤት ውስጥ ይሰማሉ። ለዚህም ነው በእግዚአብሔር ቤት ውስጥ ዛሬ ኃጢአት እንደ ቀላል የሚታየው። አመጽ፣ በደል፣ ዘረኝነት እንደ መልካም ነገር ተደርጎ የተቆጠረው ለምን? ሰው የማሰብ ክፉና ደጉን የመለየቱ ነገር ደንዝዟል። መጣበታለሁ በዚህ ሳምንት በሰፊው እናያለን። ሁለተኛው የሚነፋው መለከት የዳስ በዓል የሚባል ነው። ልክ የስርየት ቀን እንዳበቃ የሚነፋላቸው መለከት የዳስ በዓል የሚባለው ፕሮግራም ከስርየት ቀን ቀጥሎ ከስርየት ቀን ከተነፋው መለከት ስርዓት ቀጥሎ ያለው የዳስ በዓል ነው። ይሄ የዳስ በዓል ደስታቸውን የሚገልጹበት ካህኑ ከቤተ መቅደሱ ሲወጣ አብረው ከካህኑ ጋር ሆነው ደስ የሚሰኙበት የመልካም ጊዜ መለከት ነው። ልብ አድርጉ፣ ቅድም ዘኍልቍ ላይ አንብቤላችኋለሁ። በጠላቶቻችሁ ስትከበቡ
መለከት ንፉ እግዚአብሔር ያድናችኋል። በደስታችሁ ቀን መለከት ንፉ እኔ አምላካችሁ እግዚአብሔር ነኝ ይላል። በስርየት ቀን መለከት ሲነፋ ራሳቸውን በማዋረድ ወደ እግዚአብሔር ይቀርባሉ። በእነሱና በእግዚአብሔር መካከል ያለ ኃጢአት ካለ ከዚያ ነገር እግዚአብሔር እንዲለያቸው የእስራኤሎች ህዝብ ወደ እግዚአብሔር ወደ ካህኑ ወደ አለበት ወደ በቅ መደሱ ይሰበሰባሉ። ልክ ካህኑ ሲወጣ ከዛ ቀጥሎ የሚነፋው ለዳስ በዓል የደስታ ጊዜ ይሄ ደግሞ የክርስቶስ ዳግም መምጫ ጊዜ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 እነሆ አንድ ምስጢር ነግራችኋለሁ ይላል። ሁላችንም አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት አይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሰው ሆኖ ይነሳሉ፣ እኛም እንለወጣለን። አንደኛ ተሰሎንቄ 4:16 በመለከት ድምጽ ሙታን ይነሳሉ ይላል። ነገር ግን ወገኖች ክርስቶስ አሁን እንዲመጣ እንፈልጋለን። በዚህ የደስታ ጊዜ ማንንም የማይሳተፍ ማይፈልግ የለም። ሁላችንም ክርስቶስ ሲመጣ ከዚህ ኃጢአት ዓለም ለመገላገል እንፈልጋለን። ጥያቄው ግን ዛሬ ከኃጢአት እየተላቀቅን ነው ወይ ነው? አዎ ክርስቶስ ሲመጣ በዛች በደስታ ቀን ለመሳተፍ እንፈልጋለን። ነገር ግን ዛሬ ራሳችን እያዋረድን ነው ወይ ነው? የሚገርማችሁ በዳስ በዓል የሚሳተፉት ቅድም አንብቤላችኋለሁ ዘሌዋውያን ላይ ይሄንን በስርየት ቀን ስርዓቱን የማያደርጉ ከማህበሩ እንዲወገዱና እንዲገደሉ ይደረጋል። የዳስ በዓል ክርስቶስ በመለከት ድምጽ ሲገለጽ የሚሳተፉት የስርየት ቀን ላይ ምላሽ የሰጡ ሰዎች ብቻ ናቸው። በስርየት ቀን ራሳቸውን ያዋረዱ ከአምላካቸው ጋር ያለው በኃጢአታቸው የተለያዩ ከኃጢአታቸው የተለዩ ሰዎች ናቸው። በዳስ በዓል ጊዜ በመለከቱ ድምጽ የሚሳተፉት እኛ ግን ዛሬ የምንፈልገው እቺኛን ዘለን ከደስታው አቀን ተካፋይ ነው መሆን የምንፈልገው። በህይወታችንም ሲሆን ችግር መከራ ሲመጣ ብቻ ነው ወደ እግዚአብሔር መጠጋት የምንፈልገው። በስርየት ቀን ምላሽ የሰጡ በጾም በጸሎት ራሳቸውን በማዋረድ እግዚአብሔር በእነሱ ህይወት እየሰራ ከኃጢአት እንዲለዩ ትግል ውስጥ ያደረጉ ሰዎች በዳስ በዓል ላይ በክርስቶስ ዳግም ምጽአት መለከቱ ሲነፋ በዛ ተሳታፊ ይሆናሉ። ዛሬም በዚህ ዘመን እግዚአብሔር የሰጠው መልእክት አለ። መለከት እንዲነፋ ከፍ ተደርጎ እንዲነገር የሚፈልገው መልእክት አለ። ራእይ ምዕራፍ 14 ቁጥር 6 እና 7 በመደረም ለሚኖሩ ለህዝብም ለነገድም ለቋንቋም ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራየው በታላቅ ድምጽ በመለከት ድምጽ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት፣ ሰማይና ምድርን የባህርን ውሃ ምንጮች ለሰራው ስገዱለት ብሎ ተናገረ። ይሄን በታላቅ ድምጽ እንዲነገር እግዚአብሔር ይፈልጋል። ነገር ግን አሁን በዓለማችን በቤተ ክርስቲያናችን በቤታችን በግል ህይወታችን እየጮሃ ያለው እንደ መለከት ድምጹን እያሰማ ያለው የኃጢአት ህይወት እንጂ የቅድስና ህይወት አይደለም። ዛሬ በዓለም ላይ እየጮሃ ያለው የኃጢአት የአመጽ ድምጽ እንጂ የእግዚአብሔር መልእክት አይደለም። እንደ መለከት ድምጹን እያሰማ ያለው ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ እያስተጋባ ያለው ችግርና መከራ እንጂ ከኃጢአት ነፃ የሚያወጣው ከኃጢአት ነፃ የሚያደርገው የእግዚአብሔር መልእክት አይደለም። ክርስቶስ እየተሰበከ አይደለም። አታዩም በዚህ ሳምንት እየሆነ ያለው? ወገኖች እኛ እኮ በዚህ ጊዜ ህይወታችን እግዚአብሔር ከሰጠው መልእክት ጋር ተዋህዶ በቤታችን በጎረቤታችን በቤተክርስቲያን በሰፈር በሀገራችን የእግዚአብሔር ነገር የሰጠው መልእክት ከፍ ብሎ እንደ መለከት የሚጮህበት ጊዜ ላይ ነበር ያለ ነው። ነገር ግን አሁን የሚጮህ እኛ እዚህ ሀገር ኢትዮጵያ ውስጥ ብትመጡ በየትኛውም ቦታ እውቅና እየተሰጠው ያለው የሐሰተኛ ነቢያቶች ስራ ነው።
የነሱ ድምጽ የነሱ መለከት ከፍ ብሎ እየታየ ህዝቡ ሁሉ እየጎረፈ ነው። ወራስ ግን እግዚአብሔር በቃሉ ሲናገር ምናል መለከቴን እነፋለሁ ከግብጽና ከአሶር እየተነሱ ሰዎች ወደ ተቀደሰው ተራራ ይመጣሉ። አሁን ግን ያየሆነበት ጊዜ አይደለም። በአሜሪካ አሁን በእናንተ ባላችሁበት ሀገር ምን እየጮህ እንደሆነ እንደ መለከት ድምጹን ከፍ አድርጎ ያስተጋባ ያለ ነገር ምን እንዳለ እናንተ ታውቃላችሁ። የእግዚአብሔር ቃል ነው? የእግዚአብሔር መልእክት ነው እንዴ? ክርስቶስ እግዚአብሔር ነው ከፍ ብሎ እየጮህ ያለው? እግዚአብሔር በቃሉ ምን አለ? ለምድር ሁሉ ይሰበክ ዘንድ ወንጌልን ይዞ የሚበር መልአክ በታላቅ ድምጽ እየጮህ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ይላል። አሁንም እየተስተጋባ ያለው በዜናም ብትመለከቱ ወገኖች አዳምጡኝ። አሁን በዚህ ሳምንት ያው ጳጳሱ የተናገረ ንግግር አለና ምድራችን በዚህ ኮሮና ምክንያት ትምህርት ተምረናል፣ ምድራችን ማረፍ እንዳለባት እረፍት ያስፈልጋል ብሎ እየተናገረ ነው። ይሄንን አጀንዳ ፑሽ ይያል አያችሁ ወገኖች። ሰይጣን የራሱን አጀንዳ ቀርጾ በተወካዮቹ አማካኝነት ድምጹን ከፍ አድርጎ ህዝብን ወደ ራሱ እየሰበሰበ ነው። የእግዚአብሔር ድምጽ ይታ የእግዚአብሔር መለከት ይታ እግዚአብሔር እንድንናገርለት የሚፈልገው መልእክት ይታል። የኛ ድምጽ የኛ ኑሮ የኛ ህይወት ከአጥናፍ እስከ አጥናፍ የሚሄድበት ጊዜ ቢሆን አሁን ነው። በእያንዳንዱ ከተማ መልእክታችን እንደመለከት ሊሰማ ይገባል። በእያንዳንዱ ቦታ መዝሙሮቻችን እንደመለከት ከፍ ብለው ሊሰሙ ይገባል። የምንኖረው ኑሮ ላይፍ ስታይላችን በየሆስፒታሉ በየክሊኒኩ በየቦታው ከፍ ብሎ መሰማት ያለበት ጊዜ ቢሆን አሁን ነው። ሰው እየሞተ ነው፣ በበሽታ እየሞተ ነው፣ መሞት በሌለበት በሽታ እየሞተ ነው። ወራስ እግዚአብሔር እኛ እንድንኖረው እንድንጮህ የሰጠን የጤና መልእክት አለ። ሰዎችን ከሞት የሚታደግ ከዚህ ምድራዊ ሞት ብቻ ያለ ጊዜያቸው እንዳይሞቱ ብቻ ሳይሆን ከዘላለም ሞትም ይታደጋል። ምክንያቱም ጤና ምግብና መጠጥ ብቻ አይደለም። መንፈሳዊ ጤንነት አለ፣ አካላዊ ጤንነት አለ፣ አእምሮዊ ጤንነት አለ። ጤና ማለት ይሄ ነው። ይሄ መልእክት ከምድር በእያለንበት ሁሉ እንዲሄድ እግዚአብሔር ይፈልጋል። እግዚአብሔር ምን አለ? በታላቅ ድምጽ በመለከት ድምጽ ከፍ ባለ ድምጽ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ዛሬ እግዚአብሔርን የሚፈራ ቤተክርስቲያን ምን ውስጥ የለም። ክብርን ለእግዚአብሔር የሚሰጥ ቤተክርስቲያን ውስጥ የለም ወገኖች። የፍርዱ ሰዓት እንደደረሰ አውቆ የሚኖር ሰው በየትኛውም ቦታ አታዩ። ዛሬ ቤተክርስቲያን ውስጥ የሚጮህ የሚሸተው ሰው እንጂ ክርስቶስ አይደለም። ቤተክርስቲያን ውስጥ የምትሰሙት የምታደምጡት ነገር ፖለቲካ እንጂ የሚያድነው የክርስቶስ ወንጌል አይደለም። ቤተክርስቲያን ውስጥ ዛሬ ከፍ ብሎ እየተውለበለበ ያለው በአድቬንቲስት ቤተክርስቲያን ውስጥ ከነገድ ከቋንቋ ተጠርተን እንድንሰብክ እግዚአብሔር ማዳን ቋንቋ ወገነት ሳይለየን እንድንሰብክ የተጠራን ሰዎች ሁነን ሳለ ዛሬ ቤተክርስቲያን ውስጥ እየጮኸ ያለው ዘረኝነት ነው። ወገኔ ዛሬ የምንለው ሴም ቋንቋ የምናገረውን እንደኛ ቋንቋ እንደ ከኛ ሀገር በአንድ አካባቢ ተወልዶ ያደገውን እንጂ ሌላውን አይደለም። እግዚአብሔርን የሚፈራ የለም። ክብር ለእግዚአብሔር የሚሰጥ የለም። እንዴት ነው ክብር ለእግዚአብሔር የምንሰጠው? ልብ አድርጉ። በታላቅ ድምጽ ነው የሚለው እየተናገርኩ ያለሁት። እኔ አሁን እንደምለፈልፈው ያለ ጩኸት እንጩህ እያልኩ ሳይሆን ህይወታችን ይጩህ፣ እንደ መለከት ህይወታችን ያስተጋባ፣ ለሌሎቹ ይሰማ፣ ለጎረቤት ይሰማ፣ ለሰፈር ይሰማ፣ ለሀገር ይሰማ። እንደ አድቬንቲስት እንድንኖር የተጠራ ነው ጥሪ አለ። እንዴት ነው አንድ ሰው ክብርን ለእግዚአብሔር የሚሰጥ? ሁለት ጥቅሶች አሉ። ዮሐንስ ወንጌል ምዕራፍ 15 ቁጥር 8 ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል ይላል። ዛሬ ግን ዓለም እያፈራች ያለችው ቤተክርስቲያን በግላችን እያፈራ ነው ያለነው የክፋትና የአመጽ ፍሬ ነው። እያጨድንም ያለነው ያንኑ ፍሬ ነው። ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል አለ። ያ ፍሬ ገላትያ ላይ ተቀመጠው ኤፌሶን ገላትያ ላይ ተቀመጠው ምዕራፍ 5 ላይ ተቀመጠው የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ የዋህነት፣ ቸርነት፣ ራስን መግዛት ናቸው።
ሌላኛው እንዴት ነው ክብርን የምንሰጠው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ይዳጩ አንብቡ። በምትበሉት በምትጠጡት በማናቸውም በምታደርጉት ነገር ለእግዚአብሔር ክብርን ስጡ። ስንቶቻችንን በዚህ ሐሳብ ውስጥ ያለነው ህይወታችን በዚህ በምንበላው በምንጠጣው ለእግዚአብሔርን ክብር እየሰጠን ያለን ስንቶቻችንን? በማናቸውም በምታደርጉት ነገር እህ በምትሰሙትም ነገር ክብርን ለእግዚአብሔር ስጡ። እህ በምታዩትም ነገር ክብርን ለእግዚአብሔር ስጡ። በየትኛውም የህይወታችሁ ምዕራፍ እናንተ ለእግዚአብሔር እንደምትኖሩ ከእግዚአብሔር ጋር እንደተጣበቃችሁ የሚያሳይ ህይወት ኑሩ እያለ ነው ጳውሎስ። የጤና መልእክት የተሰጠው ከዚህ የተነሳ ነው። እኛም የምንኖረው ለራሳችን አይደለም፣ የመንፈስ ቅዱስ ማደሪያዎች ነን እኛ። ስለዚህ የመንፈስ ቅዱስ ማደሪያዎች ስለሆን ይሄንን ሰውነታችን አይምሯችንን ከሚያቋሽሽ ነገር ክፉና ደጉን እንዳንለይ ከሚያደነዝዝ ነገር ልንርቅ ይገባል። በምትበሉት በምትጠጡት በማናቸውም ነገር ክብርን ለእግዚአብሔር ስጡ አለ። በዚህ ህይወታችን እንደ መለከት እንዲጮህ ይፈልጋል። በታላቅ ድምጽ ነው ያለው ወገኖች፣ ክብርን ለእግዚአብሔር ስጡ። ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል አለ። ወደ መጨረሻው ሐሳቤ ልሂድ። ስለዚህ መለከቱ ይነፋ፣ ለእግዚአብሔር እንድንሰግድ ነው የተጠራ ነው። ራእይ 14ን በታላቅ ድምጽ እንድንጮህ፣ ክብርን ለእግዚአብሔር እንድንሰጥ፣ ለእግዚአብሔር ስገዱ፣ ሰማይና ምድርን ለፈጠረው ሁሉን ላደረገው ለሱ ስገዱ ነው። እኔና እናንተ እያፈራ ነው ያለው ፍሬ ምን አይነት ፍሬ ነው? እያፈራ ነው ያለው ፍሬ ምን አይነት ፍሬ ነው? ኢሳይያስ ምዕራፍ 5 የመጨረሻ ሐሳቤ ነው። ኢሳይያስ ምዕራፍ 5 ቁጥር 1 እንደዚህ ይላል። አሁን ስለ ወዳጄ ስለ ወይን ቦታ እንግዲህ ሐሳቡን እያያዛችሁት እንደሆነ ተስፋ አደርጋለሁ። መለከት ይነፋል። እግዚአብሔር በተቀደሰው ተራራ ላይ ከግብጽም ከተለያየ ቦታም ወደዚህ ወደ ተቀደሰው ተራራ ላይ መጥተው ይሰግዳሉ ይላል። መለከትን የሚነፋው መቼ መቼ ነው? በችግራችሁ ጠላት በሚከባችሁ ጊዜ መለከት ንፉ። በደስታችሁ ጊዜ መለከት ንፉ። ህይወታችሁ እግዚአብሔርን ያሳይ፣ በየትኛውም የህይወታችሁ አቅጣጫ እግዚአብሔርን ያሳዩ ነው። ሌላ ነገር የለው። መለከት አለ፣ በስርየት ቀን የሚነፋ መለከት አለ፣ በዳስ በዓል ቀን የሚነፋ በስርየት ቀን በጾም በጸሎት እግዚአብሔርን ራሳቸውን በማዋረድ ከእግዚአብሔር ጋር ከኃጢአት ሊለዩ የሚፈልጉ ሰዎች ሁሉ ከክርስቶስን ተጠማጥመው ከኃጢአት ሲለያቸው በዳስ በዓል በዳግም ምጽአቱ ላይ ተሳታፊ ይሆናሉ። በስርየት ቀን ያልተሳተፉ በዳስ በዓል ሊሳተፉ አይችሉም። በስርየት ቀን የተነፋው መለከት ትተው በዳስ በዓል ብቻ በዳስ በዓል ቀን የተነፋው መለከት ሊሰሙ አይችሉም። በዚህ ጊዜ ደግሞ እንዲጮህለት እንዲነፋለት የሚፈልገው መልእክት አለ። እሱም ሶስቱ መላእክት መልእክት ነው። በህይወታችን የሚጮ ህይወታችን የሚያስተጋባው የሚያሳየው ከፍ ብሎ የሚታይ ሰዎች ኖቲስ የሚያደርጉት አይነት ህይወት እንድንኖር እግዚአብሔር ይፈልጋል። ያም ክብር ለእግዚአብሔር ስጡ፣ እግዚአብሔርን ፍሩ፣ ክብር ለእግዚአብሔር ስጡ፣ የፍርዱ ሰዓት ደርሷልና ብሎ ሰማይና ምድርን ለሰራው ስገዱ ይላል። ይሄ ድምጽ ይሄ መለከት ወደዚህ አይነት ህይወት እንድንመራ ያደርገናል። ክብር ለእግዚአብሔር እንዴት ነው የምንሰጠው? ፍሬ ስናፈራ ምን አይነት ፍሬ? ፍቅር፣ ደስታ፣ ሰላም፣ የዋህነት፣ ቸርነት፣ ራስን መግዛት። ራሱን የማይገዛ ሰው እግዚአብሔርን ሊያስከብር አይችልም። ራሱን የማይገዛ ሰው እንደፈረሰ ከተማ ነው፣ ቅጥሩ እንደፈረሰ ከተማ ነው ይላል እግዚአብሔር ቃል። እንዴት ነው እግዚአብሔር የምናስከብረው? ፍሬ በማፍራት በመንፈስ ቅዱስ አማካኝነት። ስለዚህ ጳውሎስ ሲናገር ደግሞ ማለት በምትበሉት በምትጠጡት በማናቸው በምታደርጉት ነገር ክብርን ለእግዚአብሔር ስጠዋል። ኑሯችሁ ሼፕ መደረግ ያለበት ለእግዚአብሔር በሚሆን ነገር በሙሉ በምት እናንተ የራሳችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ማለት የእግዚአብሔር ከሆን በምናደርገው ነገር በሙሉ እግዚአብሔር እንደምናስከብር ሰው ሁሉ ማየት አለበት። የኃጢአት ድምጽና የኃጢአት ነገር በእኔና በእናንተ ህይወት ሊያስተጋባ አይገባም። በዚህ ሰዓት ላይ በተለይ ከኃጢአት ሊያነጻን ከሚችለው ቅዱስ ቅዱሳን ውስጥ ከገባው ከክርስቶስ ኢየሱስ ጋር ልንጣበቅ ይገባል። ይህንን እንድናደርግ ደግሞ እግዚአብሔር በዚህ ዘመን ከሰጠው አንዱ እኔና እናንተን ከኃጢአት ለመለየት ከሰጠው አንዱ የጤና መልእክት ነው።
ቀደም የትንቢት መንፈስ ጽፎ አንብቤላችኋል። ፍሬንድ እና ፈራ እግዚአብሔር ይፈልግ። የት ምን አይነት ፍሬ? የክፋትና የኃጢአት ድምጽ ያለው ፍሬንድ እና ፈራ አይፈልግም። በህይወታችን የሚታየውን ነገር ኃጢአትን ከፍ የሚያደርግ አመጽን ከፍ የሚያደርግ ነገር እግዚአብሔርን የማይወክል ነገር እግዚአብሔር እንድናፈራ አይፈልግም። ምክንያቱም በዚያ ነገር እግዚአብሔር አይከብርማ። ኢሳይያስ ምዕራፍ 5 ቁጥር 1 አሁን ስለወዳጄ ስለወይን ቦታው ለወዳጄ ቅኔ ቀኛለሁ ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው ይላል። በዙሪያው ቆፈረ ድንጋዮችን ለቅሞ አወጣ ምርጥ የሆነውን ሐረግ ተከለበት በመካከሉም ግንብ ሰራ ደግሞም የመጥመቂያ ጉድጓድ ማሰበት ወይንንም ያፈራ ዘንድ ተማመነ ዳሩ ግን ሆምጣጣ ፍሬ ያፈራ ይላል። እግዚአብሔር ሁላችንም ከዚህ ይጠብቀን። ምን አለ? ተመልከቱ፣ ስለ ወዳጄ ነው አሁንም የሚለው። አሁንም እግዚአብሔር ሆምጣጣ ፍሬ ያፈራ እንደሆነ ያውቃል፣ እስቲል ግን ወዳጆች ብሎ ይጠራናል። እሱን የማይወክል በህይወታችን የሚጮህ እንደመለከት የሚሰማው ነገር እግዚአብሔርን የማይወክል እሱን እንደማይወክል እስቲል እንደዛ ያለ ስለወዳጄ ስለወይን ቦታው ለወዳጄ ቅኔ ቀኛለሁ ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው በዚያ በወይን ቦታ ተመልከቱ ያደረገው ዙሪያውን ቆፈረ አለ። እኔና እናንተ ቅድስና እንዲኖረን በጽድቅ ህይወት ውስጥ እንድናል እግዚአብሔር ያልሰራው ነገር አለ ወይ? እግዚአብሔርን እንድናሳይ በህይወታችን በየትኛውም የህይወታችን ምራፍ በመንበላው በመንጠጣው በመንሰማው በመናየው በመናደርገው በእያንዳንዱ ነገር በሙሉ እግዚአብሔር ቅድስና ውስጥ እንድንገባ ያላደረገው ነገር አለ ወይ? ዙሪያውን ቆፈረ ድንጋዮችን ለቅሞ አወጣን ምርጥ የሆነውን አረግ ተከለበት በመካከሉ ግንብ ሰራ ደግሞም የመጥመቂያ ጉድጓድ ማሰበት ወይንን ያፈራ ዘንድ ተማመነ ዳሩ ግን ሆምጣጣ ፍሬ ያፈራ። ከምጥ የሆነውን አረግ ከመትከሉ በፊት እግዚአብሔር ያ አረግ መልካም ፍሬ ያፈራ ዘንድ የሚያስፈልገውን ነገር እግዚአብሔር አድርጓል። በኤደን ገነት እግዚአብሔር አዳምን በኤደን ገነት ከማስቀመጡ በፊት አዳም መልካም ፍሬ ያፈራ ዘንድ እግዚአብሔርን የሚወክል ነገር ያስተጋባ ዘንድ ለአዳም የሚያድር እያንዳንዱ በመንፈስ በአካል በአይምሮ የሚያስፈልገው ነገር ሁሉ አዳም ተደርጎለታል። ለእስራኤሎች ተመልከቱ፣ እስራኤሎች ማርና ወተት ወደምታፈሰው ምድር እንዲገቡ እግዚአብሔር አስፈላጊውን ነገር ሁሉ አድርጎላቸዋል። እግዚአብሔር ለእስራኤሎች እድገት ብልጽግና እሱን እንዲወክሉ የሚያስፈልገው ምርጡን ቦታ ከነአንን ማርና ወተት የምታፈሰው ምድር መረጠላቸው። እዛ ውስጥ የነበሩ ድንጋዮችን ቆሻሻዎችን ከነሱ ፊት አስወገደላቸው። በምድረ በዳ ጉዟቸው መልካም ቅድስና ያለው ኑሮ እግዚአብሔርን የሚወክል ነገር ያደርጉ ዘንድ እግዚአብሔር አንዳች ነገር አላሳጣቸው። ወደ ሰባተኛ ቀን አድቬንቲስት ቤተክርስቲያን ልምጣ፣ ወደኛ እኛ ወዳለንበት ወደ ቤተክርስቲያናችን እንምጣ። ወደዚህ ቤተክርስቲያን ከመምጣታችን በፊት እኔና እናንተ ወደዚህ ቤተክርስቲያን ከመጠራታችን በፊት ከመወለዳችን በፊት መልካም ፍሬ እናፈራ ዘንድ ህይወታችን እንደ መለከት የሚያስተጋባው ቅድስናን እግዚአብሔርን የሚመስልን ነገር እግዚአብሔርን የሚወክልን ነገር ያስተጋባ ዘንድ እግዚአብሔር ለዚህ ቤተክርስቲያን ያልሰጠው ነገር አለ ወይ? እግዚአብሔር ሁሉን ነገር ሰጥቷል። ቤተሰብ እንዴት መሆን እንዳለበት አድቬንቲስት ሆም የሚል መጽሐፍ እግዚአብሔር ምክር ለኛ ሰጠ። ልጆችን እንዴት ማሳደግ እንዳለብን ቻይልድ ጋይዳንስ የሚል መጽሐፍ የሚል ምክር በመንፈስ ቅዱስ አማካኝነት እግዚአብሔር ለዚህ ቤተክርስቲያን ሰጠ። ጤናችን እንዴት መሆን እንዳለበት በምን አይነት ኑሮ መኖር እንዳለብን እግዚአብሔር ምን መብላት ምን መጠጣት ምን ማድረግ ምን ማየት መስማት እንዳለብን ጤንነታችንን የሚወክልን ነገር
እሱን የሚያከብርን ነገር እንድናፈራ እግዚአብሔር የጤና መልእክት ለዚህ ቤተክርስቲያን ሰጠ። ትምርት ቤቶቻችን እንዴት መቋቋም እንዳለባቸው ትምርት ቤት ሲባል ምን እንደሆነ በአካል በመንፈስ ባይምሮ የሚያሳድግ አይነት ትምርት ቤት ማምጣት እንዳለብን እግዚአብሔር ትምርት ቤቶቻችን እንዴት መምራት እንዳለብን ኤጁኬሽን ስነ ትምርት የሚል ነገር ምክርን ሰጠ። ለናሶች ምክር አራስንቱን ተጠቅሷል እግዚአብሔር ለዚህ ቤተክርስቲያን ያደረገው ለኔና ለናንተ እዚ ቤተክርስቲያን አመተን ከመተከላችን በፊት ለሚያስፈልጉ ለማህበራዊ ነገሮቻችን ፋይናንሻሊ እንዴት መሆን እንዳለብን የቤተክርስቲያን ምክሮች ቤተክርስቲያን እንዴት መተዳደር እንዳለባት ሆስፒታሎቻችን ክሊኒኮቻችን ትምህርት ቤቶች እያንዳንዱ ነገር እንዴት መዋቀር እንዳለብን ይሄ ሁሉ የቅድስናን መለከት እንድንነፋ ነበር። እኛ ግን ዛሬ ቆምጣጣ ፍሬን ያፈራን ዛሬ ሌላውን ልተውና በጤና እንኳን ብመጣ ዓለም ውስጥ ያለው በሽታ በኑሮ ምክንያት በተሳሳተ ያኗኗር ዘይቤ ምክንያት ያለው በሽታ ዛሬ ቤተክርስቲያን ውስጥ ዘፉ ዘው ብሎ ገብቷል። ወራስ ግን እግዚአብሔር ይሄ ነገር እንዳይሆን ለእግዚአብሔር ክብር እንድንኖር በአካል በመንፈስ በአይምሮ ጤንነታችን ተጠብቀን ሌላውን እንድናድን ሌሎችም ለእግዚአብሔር ክብር እንዲሆኑ እንዲሰግዱ እንድንጠራ ተብለ እኛ ግን በዛ ውስጥ ነው ያለነው። ምንም የተለየ ነገር የለም። ቤተክርስቲያን ዓለም ላይ የተለየ ነገር የለም ወገኖች። ከመልእክቱ ውጭ ምንም የተለየ ነው። ኑሯችን እንደ ዓለም ነው። ዓለም ውስጥ ያለው ችግር ቤተክርስቲያን ውስጥ አለ። ዓለም ውስጥ ያለው ኢትዮጵያ ውስጥ ያለው የዘረኝነት ችግር ቤተክርስቲያን ውስጥ አለ። ዓለም ውስጥ ያለው የፋይናንስ ችግር ቤተክርስቲያን ውስጥ አለ። ዓለም ውስጥ ያለው የበሽታ ችግር ቤተክርስቲያን ውስጥ አለ። ዓለም ውስጥ ያለው ያስተዳደግ የልጆች አስተዳደግ ችግር ቤተክርስቲያን ውስጥ አለ። ዓለም ውስጥ ያለው ፍቺ ቤተክርስቲያን ውስጥ አለ። ወገኖቼ እግዚአብሔር እኮ እዚህ ቤተክርስቲያን ውስጥ ያስቀመጠው ሀብት እዚህ ቤተክርስቲያን ውስጥ የሰጠው ነገር በሙሉ እንደሩት ላለ ሰው አዛብ ውስጥ ላለ ሰው ቤተ እዚህ ቸርች ውስጥ መጥቶ እግዚአብሔር አምላኩን ማድረግ የሚችል ነገር ሁሉ እግዚአብሔር አስቀምጧል። ወገኖቼ እንግዲህ በእኛ አዲስ አመት ነው። እናንተም ያው ኢትዮጵያ ነገር የኢትዮጵያ አዲስ አመት ታስተውሳላችሁ በያስባለሁ። እግዚአብሔር በህይወታችን እንደመለከት የሚጮሁት ነገር ዞር ብለን እንድናጤን ይፈልጋል። ክርስቶስ ምድር ላይ ያለ ማቴዎስ ምዕራፍ 4 ቁጥር 23 እና 24 ሂዳችሁ ስታዩ ይሰብክ ያስተምር ይፈውስ ነበር ይላል። ሶስቱን እነዚህ ነገሮች ሰውን ያድስ ነበር። ይሄ ስራው እስከ ሶሪያ ድረስ ተሰማ ይላል። አያችሁ የክርስቶስ የቅድስና ህይወት ኢየሩሳሌም ላይ ብቻ አይደለም። እስከ ሶሪያ ድረስ ዝናው ይሰማ ነበር። ህይወቱ እንደመለከት ጮሆ ከሩቅ ያሉትን ድረስ ዘመናት ምኞት ሂዳችሁ ስታነቡ ክርስቶስ ከሞተ በኋላ ከሩቅ በሽተኞቻቸውን ሁሉ ይዘው መጥተው ክርስቶስ ኢየሱስ የታለ ይላሉ ይጠይቁ ነበር። ሰዎች በተስፋ መቁረጥ ውስጥ ወድቀው ነበር። ሉቃስ 23:46 በታላቅ ድምጽ ጮኸና አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። የዛሬ 2000 ዓመት የጮኸው ያ ድምጽ እንደ መለከት ያስተጋባው ድምጽ ዛሬም ድረስ ያድናል፣ ዛሬም ድረስ ይሰማል። አመታት ሊገድቡት አይችሉም። ክርስትና ይሄ ነው። ህይወት ይሄ ነው ወገኖች። ያንን ጩኸት የጮኸው ግን እኛ ዛሬ የኃጢአት ጩኸት እንድንጮ ሳይሆን ከእግዚአብሔር ተለይተናል ኃጢአት ህይወታችንን ወርሶት የኃጢአት ህይወት እንድንጮ ሳይሆን እሱ የኃጢአቱን ጩኸት ጮኸ። ለምን ተውከኝ አለ አባቱ። ዛሬ እኔና እናንተ የቅድስናን ጩኸት እንድንጮ እንደ መለከት ህይወታችን እግዚአብሔር እንዲያስተጋባ ዛሬ በሰንበት ትምህርት እንደተማርነው ምስክርነታችን የኔና የናንተ ምስክርነት በአንድ ወቅት የተደረገልን እንጂ ዛሬ በየቀኑ እግዚአብሔር ያደረገልን ነገር ምስክርነት የለም።
አባቱ አባት ሆይ ለምን ተውከኝ? በታላቅ ድምጽ ጮሃለ። እግዚአብሔር በታላቅ ድምጽ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድር ለሰራ ስገዱ ይላል። መለከቴን እነፋለሁ አለ። ከግብጽ ይመጣሉ፣ ወደ እግዚአብሔር ተራራ ይመጣሉ፣ እግዚአብሔር ይሰግዳሉ ይላል። ኢየሱስ ክርስቶስ 2000 ዓመት የዛሬ 2000 ዓመት የጮኸው ጩኸት ዛሬ ድረስ በየከተማው በየዋሻው በየገዳሙ እየገባ የብዙዎችን ልብ እየነካ የነ ጳውሎስ ሕይወት ዛሬም ድረስ ይወራል። ያቺ ምስኪን ሴት በክርስቶስ ኢየሱስ ላደረገችው ሲናገር ለልጅ ልጆች ለዘመናት ሁሉ ይነገርላታል አለ የሰራችው ነገር። ወገኖች የኔና የናንተ ህይወት በየትኛውም የህይወታችን አቅጣጫ በአካል በመንፈስ በአእምሮ ክርስቶስን ሊጮህ ይገባል። ክርስቶስ የኃጢአትን ጩኸት ለእኛ ጮኋል። ከኃጢአት ኃጢአት ከእግዚአብሔር እንደሚለየው አውቆ አባቶ ለምን ተውከኝ ብሎ ጮኸ። ዛሬ ከእግዚአብሔር የሚለይንን የኃጢአትን ጩኸት እኔና እናንተ ልንጮህ አይገባም። የቅድስና ህይወት ልንኖር ይገባል። በየትኛውም የህይወታችን አቅጣጫ እግዚአብሔር የሚፈልገው አሁን ይሄንን። እግዚአብሔር ጠበቃ አይደለም የሚፈልገው፣ መስካሪ ነው ያጣው። ቤተ ክርስቲያናችን የመንፈሳዊ ህይወታችን እንደዚህ የሆነው መጮህ የሚገባን ጩኸት ስላልጮህን ነው። ማሳየት ያለብን ህይወት ስላላሳየን ነው። ስለዚህ አሁን እግዚአብሔር የመጨረሻ እድል እየሰጠ ነው። በዚህ አይነት ህይወት እንድንኖር እግዚአብሔር ይፈልጋል። ወገኖቼ በያላችሁበት ትክክለኛ የእግዚአብሔር ህይወት እግዚአብሔር በዚህ ቤተ ክርስቲያን ሲያስቀምጠን በእያንዳንዱ ነገር ፍሬ እንድናፈራ ድንጋይ ሁሉ የማያስፈልገው ለሚያስፈልገን ነገር በሙሉ እግዚአብሔር ሰጥቷል። ስለዚህ የክርስቶስን አይነት ጩኸት እንድንጮህ ክርስቶስ በምድር ላይ ያለ ሰዎች ከሶሪያ ድረስ እየመጡ ያ መለከቱ ነው፣ ድምፁ ነው። የተናገረው አይደለም የኖረው ነው። ክርስቶስን መጮህ እንድንችል፣ እግዚአብሔርን መጮህ እንድንችል፣ እውነተኛ ፍሬ ማፍራት እንድንችል፣ እውነተኛው መለከት መንፋት እንድንችል በህይወታችን እግዚአብሔር በጸጋው ይርዳል። እግዚአብሔር ይባርካችሁ።